ሰላም ሰላም እንዴት ናችሁ ደና ናችሁ ወይ እኔ በጣም ደና ነኝ እግዚአብሔር ይመስገን እስቲ ዛሬ የምናየው አንዳንድ ነገሮች አሉ እና ከብዙዎቻችሁ ጥያቄዎች አንጻር እንግዲህ ትላንትም አንዳንድ ልጆች የደወላችሁ ሊልጆች ልጆች አላችሁ በቴክስት ከጻፍኩላችሁ ባሻገር በተሻለ ሁኔታ እንዲሁ እኔ መናገር የምችለው ነገር ለእናንተ ሞር ይጠቅማችኋል ብዬ ስላሰብኩ ነው ማለት ነው እና ትልቁ ነገር እየጠየቃችሁኝ ያላችሁ ልጆች አላችሁ እና እሱ ምንድን ነው አውቃለው በብዛት ውጭ ሀገር የምትኖሩ አሜሪካን ሀገርም እንዲሁም ደግሞ አረብ ሀገርም ሮፓ አውሮፓ እንደቻ አይነት ነገር የምትኖሩ ልጆች አላችሁ በጣም ከኔጋጥሩ ጥሩ ቁረኝነት ያላችሁ ልጆችም አላችሁ እና እንግዲህ ደውላችሁ ሁሉ የምታወሩ ልጆች አላችሁ እስኪ ሁላችሁም ይሄ ቪዲዮ ለእናንተ ብቻ ለጠይቃችሁ ልጆች ብቻ ሳይሆን ለሁላችሁም መልስ እንዲሆን ስል ለእናንተ መናገር የምፈልጋቸው ነገሮች አሉ ማለት ነው እሱ ምንድን ነው እንግዲህ ቦታ ልንገዛ እንፈልጋለን ቤት ልንገዛ እንችላ እንፈልጋለን ነገር ግን በወክልና መግዛት ጥሩ ነው ወይስ አይደለም የምትሉት በጣም ብዙ ጥያቄ የምጠይቁ ጥያቄዎች አሉና እኔ እንደኔ እንደኔ እንደ ቤተሰቦቻችሁ ነው ወይም ደግሞ እንደ ወዳጆቻችሁ ያንን ቦታ ለመግዛት ያንን ቤትን ለመግዛት ያንን ያክል ሰው ካመናችሁት እናንተ መግዛት ትችላላችሁ ማለት ነው ዋናው ትልቁ ነገር እምነት ነው ያን ሰው ሀላፊነቱን ልንጥልበት እንችላለን ወይ ነው ትልቁ ነገር ልናምነው እንችላለን ወይ ምክንያቱም እዛ ጋ በሰው ሀገር ላይ ብዙ ነገር መስዋዕት ከፍለን ገንዘብ ለገንዘብ ብለን ነው መቸም ከሀገራችን ተሰደን በጣም ብዙ መስዋዕትነት የምንከፍለው ለገንዘብ ነው ለመኖር ህይወታችንን ለመለወጥ ነው እና ገንዘብ ማለት በአሁኑ ሰዓት በተለይ ገንዘብ እሳት ማለት ነው ከተለያዩ ነገሮች ጋር ሊያጣላ ሊያለያየን የሚችል በጣም እንደ ሰይጣን ነው ብሩ ማለት ነው እና አቅም እንግዲህ ትላንትና የጠይቃችሁ ልጆች ማላ ይሄ ለእናንተ መልስ ነው ቦታ መግዛት እንፈልጋለን ነገር ግን ወደ ሀገር መምጣት አሁን አንችልም ፕላን የለንም ለመምጣት እና በውክልና መግዛት እንችላለን ወይ ምን ይመስልሻል ብላችሁ የጠይቃችሁኛ በጣም ብዙ ልጆች የነገሩ ልጆች አሉ በጣም ብዙ እና አሁን ትላንትና አንድ ትህት እንደውም ላይ በገብቼ ኮመንት የጻፈችው ነገር አለ ሁላችሁም እና ብር አጠራቅማ የገዛችውን ቤት እንግዲህ ባሌ ነው ብላ ያለችው ሰው ካዳት ማለት ነው እናቱ ደግሞ ልጅቷ የምትኖርበት አረብ ሀገር ነው የምትኖረው ማለት ነው እና እዛ እየኖርች ያለ እናትየዋም እንዳሰጣት ብላ ልጇን በመምከር እንዲክዳት አድርጋለች እና እኔ እውነቱን ለመናገር ቤተሰቦቻችሁን አትመኑ ወይም ደግሞ ወዳጆቻችሁን አትመኑ ማለት አልፈልግም የሁላችንም እንግዲህ እንዳያችሁት ሁሉንም ሙሉ ለሙሉ ለእናንተ ለማሳየት አልቻልኩም ማለት ነው ዶሮ ተራ እንቁላል ተራ ነበርኩኝ ከዛ በኋላ ትንሽ በደንብ ፎከስ እያደርኩ ስላልነበረ ሁሉን ነገር አቁሜ ወደ ቤት የተመልሽ ያለው ማለት ነው ተከታተል ከምትወዱት ወዳጅ ጋር ላለመለያየት መሞከር ነው ያለባችሁ በተችሉ እንደኔ እንደኔ ብትችሉ እራሳችሁ መታችሁ የምትፈልጉትን ቦታ ብትገዙ እራሳችሁ በስማችሁ ማለት ነው ካልሆነ ግን በጣም የምታምኑትና እናንተ ትተማመኑበት የምትችሉ ይሄ ሰው አይክደኝም ይሄ እኔ አምነዋለሁ ብላችሁ የምትሉት ሰው ካላችሁ አምናችሁ መግዛት እኔ እንደኔ እንደኔ በጠየቃችሁኝ መሰረት ልነግራችሁ የምችለው በጣም ከባድ ነው አንድ ሰው ሳይፈልግ ነው መጥፎ ነገር ውስጥ የሚገባው አንድ ሰው ሳይፈልግ ነው አለመታመን በህይወቱ የሚከሰተውና ብርና ብር መጥፎ ነው በአጠቃላይ ማለት ነው በተቻላቸው አቅም አሁን አንድ ሰው ይህን አድርግል ተብሎ በጣም ብዙ ብር ተልኮለት መሬት ወይም ቤት ግዛ ተብሎ ገንዘብ ቢላክ ያንን ሀላፊነቱን ላይወጣ ይችላል ሊገዛ ይችላል መሬቱን ቤቱን ግን ቢ ለእናንተ ላያደርገውም ይችላል ይሄ ማለት ደግሞ ሰው ሁሉ አይታመንም ማለት አይደለም ጥሩ አይደለም አሁን ላይ እየመጣ ያለው አሁን ላይ ብዙ ቶች እያለቀሱ ያሉት በእንደዚህ እምነት በማጣት ነው ማለት ነው እና ይህንን ነው ለነግራችሁ የምችለው እና ውድ ጓደኞቼ በተጨማሪ ሌላው ደግሞ ነግራችሁ የምችለው ነገር እንዴት ነው ወደ ሀገር ልንመጣ ነበረ በቃ የኑሮ ውድነቱን ፈራው የምትሉ ልጆች ናቸሁ በጣም በተጨማሪ በብዙ ነገር የምትጠይቁኝ አላችሁ አውቃለሁ የሚያስፈራችሁ እኮ ነገር ስላለ ነው እዛ ጋር የምትኖሩት ላይፍ እና እዚህ የምትኖሩት ላይፍ የተለያየ ነው እዛ ምቾት አለ በተለይ ደግሞ ጥሩ ቤት ሲገጥመን ጥሩ ቤት ስንሰራ ሁሉ ነገር እጅ በእጅ ሁሉ ነገር ተሟልቶልን የምንኖረው ነገር የለም ስራችን እንሰራለን ደሞዛችን ዛችን ተቀማጭ ነው ልብስ የሚገዙ ልነሱ ኮንዲሽነር ሻምፖ ቅባቱ ምኑ ሞዴሱ ምኑ ምኑ ሁሉን ነገር የምንፈልገውን ነገር አሰሪዎቻችን ስለሚሞሉልን ወይም ደግሞ በአውሮፓ በኤሮፕ የምትኖሩ ደግሞ ርካሽ ነው አሁን አሜሪካን ሀገር በጣም ርካሽ ነው ኑሮ ስለዚህ ለእናንተ ቀላል ነው ሀገር ላይ መታችሁ ሊጨንቃችሁ ይችላል ሀገር ላይ ደግሞ ኑሮ እጥፍ እጥፍ እየጨመረ ነው ያለው እና በመጀመሪያ ነገር ለመምጣት እውነት ከአስባችሁ ከሆነ ያላችሁን ኪሳችሁን መፈተሽ ነው ያለባችሁት እዛ ሄጅ ሊያኖረኝ ይችላሉ ምክንያቱም አንዳንዴ መጥታችሁ ላትመለሱ ትችላላችሁ ነገሮች ሊበላሹባችሁ ይችላሉ ላትመለሱ ስለምትችሉ ከመምጣታችሁ በፊት በደንብ ማስተዋል አለባችሁ ብዬ ነው እንዲሁም ደግሞ አንዳንድ ልጆች ደግሞ መጥተን ተጨነቅን እንዴት ብለሽ ደስተኛ ሆንሽ እያላችሁ የምጠይቁ ልጆች አላችሁ እኔ ለምጀው አለው ረዴ ኢትዮጵያ ኑሮ ለምጀው አለው ሁለት አመት ሆኖኛል ከመጣው ስለዚህ አሁን ላይ ምንም ቢገጥመኝ ምንም ምንም አይመስለኝም ማለት ነው እናንተ አዲስ ስለሆናችሁ ነው በሂደት ሁሉም ነገር ይስተካከላል ማለት ፈልጋል አትጨነቁ ከእንደገና ደግሞ ተጨንቃችሁ የምትፈጥሩት ነገር ስለሌለ ይልቁንም እናንተ ሙሉ አካል ምናምን ካላችሁ ትክክለኛውን መስመር ለመያዝ መሞከር አለባችሁ ወይ ስራ መስራት አለባችሁ ትንሽም ስራ ቢሆን የሰው ልጅ ከትንሽ ተነስቶ ነው ወደ ትልቅ ነገር የሚለወጠው እና መስራት ያሰባችሁትን ነገር ለመስራት ሞክሩ ቤት መቀመጥ በጣም ነው የሚያስጠለው እውነቱን ለመናገር እና በተጨማሪ ሌላው ደግሞ ልነግራችሁ የምፈልገው ነገር በአንዳንድ በአንዳንድ ምክንያቶች ተራርቃችሁ የምትኖሩ ባለትዳሮች ወይ ደግሞ ፍቅረኛሞች ልትኖሩ ትችላላችሁ በጣም ብዙዎቻችሁ መስዋዕት እየከፈላችሁ ያላችሁ በእንደዚህ አይነት ህይወት ነው ትልቁ ነገር ያን ሰው ከፈለግ አንቺ እዛ ሆነሽ እሱ የሚፈልገውን እያሟላሽ እሱ የሚፈልገውን ቦታ ገዝተሽ እሱ የሚፈልገውን ቤት ሰርተሽ እዛ ሆነሽ እየለፋሽ የምትልክውን ነገር እሱ እዚህ የራሱን ህይወት መስርቶ ሊኖርበት ይችላል እኔ ይህንን ስላችሁ በጣም ብዙ ልጆች አቃለሁ ይሄን ይገጠማቸው በተቻላቸው አቅም ብልጥ ሁኑ ነው ትልቁ ነገር አሁን ላይ ወንዶችም አልፈርድባቸውም ክፉ ሆነው ነው መጥፎ ሆነ ነው ልል አልችልም ጊዜ ነው ይመስለኛል አላቅም እና እምነት በጣም እየጎደለ ስለሆነ በተቻላቸው አቅም ሁሉም ነገር ይደርሳልኝ በቃኝ ብላችሁ ወደ ሀገራችሁ ልትመጡ ስትሉ ሁሉም ነገር በጊዜው ይደርሳል ወይ ባላችሁበት የራሳችሁን ህይወት መስረታችሁ መኖር አገራችን ላይ ሄደን የተሟላ እንዴት ነው ነገሮችን አሟልተን መኖር እንችላለን እንፈልጋለን ራሴን አሳምኝ የምትሉ ከሆነ መምጣት ትችላላችሁ ትልቁ ነገር እዚህ ጋር ጭንቅላታችሁን በደንብ ማሳመን ያለባችሁ ምንም አሳምኑት አይዟችሁ ጠቆርን ከሳን ምናምን የምትሉት ደግሞ የአየር ለውጥ ነው እዚህ አሁን እዛ ውጭ ስትኖር እኮ ሁሉ ነገራችሁ እኮ አዲስ ነው በቃ እዛ ጋር አገራችሁ ስትመጡ ደግሞ ወደ እውነተኛ ማንነታችሁ ትመለሳላችሁ ስለዚህ አሁን ትልቁ ነገር እናንተ ትልቁ በራሳችሁ ተስፋ ይኑራችሁ በራሳችሁ እምነት ይኑራችሁ ኮንፊደንስ ይኑራችሁ በቃ አለቀ አንድ ነገር ለመስራት ካሰባችሁ እንሰራለን አለቀ ምንም እንደገና ደግሞ በአተሰሩ ራሱ ለጭንቅላታችሁ ጥሩ ጥሩ ነገር መግቡት በቃ ጥሩ ነገር መልካም ነገር የሆኑ ነገሮችን ወደ ጭንቅላታችሁ ማምጣት ነው ያለባችሁ እንጂ ይህን ማድረግ አልችልም ይህንን እንደዚህ ማድረግ አልችልም ነገስ ምን ልሆን ነው እንደዚህ ልሆን ነው እንደዚህ አይባልም ያንን ባላችሁ ሰዓት ጭንቅላታችሁ የነዛ ነገሮች መጥፎ ነገሮችን አዳፍት እያደረገ እናንተ ወደ ራሳችሁ ወደ ትክክለኛ ማንነታችሁ ለመምጣት በጣም ይከብዳቸዋል ማለት ነውእና ትልቁ ነገር እናንተ ማየት ያለባቸው ከእናንተ የባሱትን ከእናንተ የባሰ ኑሮ የሚኖሩትን ነው አለቀ እናንተ ቢያንስ ትንሽ ነገር አላችሁ እና ተስፋ ማድረግ አለባችሁ እና በስተመጨረሻ ለነገራችሁ የምችለው ስለ መሬት ስለ ግዥ ምናምን ነገር እንደኔ እንደኔ በራሴ አመለካከትን አስተሳሰብ ራሳችሁ መጥታችሁ ራሳችሁ በራሳችሁ ስም በራሳችሁ ስም ካርታችሁን ብታሰሩ ብዬ ነው ምለው በውክልና በምናምን የሚባል ነገር በጣም ከባድ ነው በጣም እርስ በርስ እየተጋደሉ እርስ በርስ እየተጣሉ ያሉት በመሬት በገንዘብ ነክ ነገር ነው እናንተ እውነት እቅድ ካላችሁ ፍላጎቱ ካላችሁ ይህንን ነገር ነው ማድረግ ያለባችሁ ማለት ነው ምክንያቱም ከባድ ነው ጊዜው ራሱ መጥፎ ነው አሁን ላይ ሳታስቡት ራሱ ነገሮች ሊቀየሩ ይችላሉና እና ከገንዘባችሁም ሳትሆኑ ከነዛ ከምትወዷቸውም ወዳጆቻችሁ ሳትሆኑ መና እንዳትሆኑ እራሳችሁ መጥታችሁ የምትፈልጉትን ነገር ብታረጉ መምጣት ካልቻላችሁ ደግሞ ገንዘባችሁን በመያዝ ራሳችሁ በመጣችሁ ሰዓት የምትፈልጉትን ነገር ማድረግ ትችላላችሁ ማለት ነው እና ስራ ምናምን ደግሞ ስራ የምትፈልጉትን መስራት ነው የሰው ልጅ ዝቅ ብሎ ከሰራ ትልቅ ነገር የሚደርሰው እንደዛ ነው እኛ ትልቁ ችግራችን ከላይ ያለ ነገር ነው የምናየው ምን ከላይ ያለ ነው የተሻለ ነገር መስራት ነው የምንፈልገው ትንሽ ነገር መስራት መቻል አለብን መልመድ አለብን ልፋቱንም ምኑንም ማወቅ አለብን ማለት ነው እንግዲህ ልነግራችሁ የምፈልገው በዋነኝነት ደረጃ ይሄ ነው በሌላ ቪዲዮ እንገናኛለን ቪዲዮን ሼር ሰብስክራይብ ላይክ የምትለዋን በመጫን አብሮነታችሁ እንዳይለየ ማለት ፈልጋለሁ አለው ቻው